የፌዴራል ኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ በለውጥ ሂደት ውስጥ የሚገኝ አገልግሎት ሰጪ ተቋም ነው። ኤጀንሲው በአጭር ጊዜ ውስጥ ልዩ መዋቅርና አሰራርን በመዘርጋት ድካምና እንግልትን በመቀነስ ከሀገር ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ያማከለ አገልግሎት ለመስጠት ተደራሽነቱን በማስፋትና ቅልጥፍናን ለማሻሻል የዲጂታል ሰርቪስ አሰራርን ዘርግቷል። ከዚህ ቀደም በሚኖርበት ሀገር በኤምባሲዎች በኩል በአካል ይሰጡ የነበሩትን አገልግሎቶች በዲጂታል መስኮት ብቻ በማቅረብ በተማከለ መልኩ ለማገልገል የተሻለ የቴክኖሎጂ አሰራርን ዘርግቷል። ከነዚህም ውስጥ ፓስፖርት ማውጣት፣ የፓስፖርት እድሳት፣ ሊሴፓሴ ማውጣት፣ ትውልደ ኢትዮጵያ የመታወቂያ ማውጣትና የትውልደ ኢትዮጵያ የመታወቂያ እድሳት አገልግሎቶችን መጥቀስ ይቻላል። ሂደቱም እጆ ላይ ያለውን ስልክ ብቻ በመጠቀም ካሉበት ሆኖ በ5 ደቂቃ ያመለክታሉ። እኔ ሄራኒ ሙሸት ፓስፖርቴን እንድታደስ በሰነድ ቁጥር 2632 ተስማምቻለሁ። በ20 ቀን ውስጥ ባሉበት ሆኖ የጠየቁትን አገልግሎት እርሶ በመረጡት አድራሻ ያገኛሉ። የኢፌድሪ ኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ ለበለጠ መረጃ ድረገጻችንን ይጎብኙ ወይም በስልካችን ይደውሉልን።